ለማመን የሚያዳግቱ እጅግ በቁጥር የበዙትን ትንግርቶችን የምታስተናግደው ምድራችን ዛሬ ደግሞ የሲኦል መግቢያ በር ሁሉም እንደየስራው እንደየዋጋው የክፋቱን ዋጋ የሚቀበልበት የሲኦል መግቢያ በር እዚሁ ምድር ላይ ተገኘ እየተባለ ብዙዎች ይህንን መረጃ ሲቀባበሉ ይሰማል። በዛሬው ፕሮግራም ታዲያ እናንተን አድማጮችን ይህንን ቦታ ላስጎበኛችሁና ያስደነቀኝን ነገር ላካፍላችሁ ወደድኩ። ሰላም ይተወደዳችሁና የተከበራችሁ ውድ የቻናል ቤተሰቦች ዛሬም በአሪፍ ቪዲዮ ተመልሼ መጥቻለሁ። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ እየጋበዝኩ ለቻናሌ አዲስ ሆናችሁ ካላችሁ ሰብስክራይብ ያደርጋችሁ የደውል ምልክቷን በመጫን የቻናሌ ቤተሰብ መሆን ትችላላችሁ። ቱርክሜኒስታን ካርቱም በርሃ ላይ አንድ ስፍራ በሚንቀለቀል እሳት ተከቧል። ስፍራው ለአመታት እየነደደ ላፍታም በማይበርድና በማይጠፋ እሳት ከመከበቡ በፊት ምንም ያልነበረበት ተራ የሚባል በረሃ እንደነበር ይነገራል። ሆኖም ግን ስፍራው በአንድ ወቅት ነዳጅ ለማውጣት በሚል ምክንያት ሩሲያውያን ባለሙያዎች አካባቢውን ከበው ስራቸውን ጀምራሉ። ሀገር ሰላም ብለው ነዳጅ ፍለጋ ቁፋሮ ላይ እያሉ ሳይንቲስቶቹ ሳያስቡት በስተት የሚቴን ክምችት ያለበትን ቦታ እንደነኩትና ይሄም የቅጽበት ስህተታቸው የያዟቸውን ማሽኖቻቸውን በጠቅላላው እንደዋጣቸውና ደብዛቸው እንደጠፋ ይነገራል። ከዚያ በኋላ በስፍራው እሳት መንደድ እንደጀመረና ከዚያ ቀን አንስቶ በስፍራው ላይ ለመጠጋት እንኳን እስኪቸግር ድረስ ለአመታት እሳቱ እየነደደ ዛሬም ድረስ ይገኛል። ይህ የሚነደው እሳት ጉድጓድ 280 ጫማ የሚሸፍን ሲሆን በዚህ መልኩ የመቀጠሉ ምክንያት ማጣራትና በተለይም ነደው በመጥፋት ፈንታ ጭራሽ መዋጣቸውና ገብተው ድራሻቸው እንኳን አለመገኘቱ አመዳቸው እንኳን ሊገኝ አለመቻሉ የዚህን ስፍራ አስገራሚነትና አስፈሪነት እየበለጠ እንዲጨምርና እነተም እንደተባለው የሲኦል መግቢያ በር ይሆን እንዴ ያስብላል። በርግጥም የሚንቀለቀል እሳት መሃል እየተመሰረተው የስቃይ ቤት ሲኦል አንዱ መገለጫው የማይበርድ እሳት ነውና ምናልባትም በሰላም ተሸፍኖ የነበረው የሲኦል መንደር ነካክተው ከፍተውት እንጂ እንዴት ማሽነሪዎችን የሚያካክሉ ግዙፍ ነገሮች እንደቀል ተወጠው ይቀራሉ? እሳቱስ ለምን ነዶ አመታትን ማለፍ ቻለ? ለምንስ አልጠፋም የሚሉ ጥያቄዎች መልስ ማግኘታቸው ቀርቶ ይባስ የስፍራውን አጠራጣሪነትና ገጽታውን አስፈሪ አድርገውታል። ይህን የቱርክ የሲኦል በር ለየት ያደረገውና አስፈሪነቱን ምናልባትም ከምድራችን ለየት ያሉ ተፈጥሯዊም ሆነ ሰው ሰራሽ ድንቅ ስፍራዎች በተለየ የሰይጣን ግዛት ይሆን እንዴ ያስባለው እስከዛሬም መሰል ስፍራዎች ማግኘትና የሲኦል መግቢያ በሮች ናቸው በሚል የሚሰጣቸውንም ስም ይዘው መዝለቅ ሳይችሉ ቀርተዋል። ከነዚህም መካከል ዋነኞቹ በፔንሲልቬኒያ ሄላታውስኪን የሚገኘው ስፍራ 7 የሲኦል መግቢያ በሮች ይገኙበታል በሚል ብዙ ይወራለታል። ይህ ስፍራ ልክ እንደሚጠበቀው እጅግ አስፈሪና አስጊ ተደርጎ እንደሚወሰድና ደፍሮ ቀርቦ የሚመለከተው አይደለም። ጠጋ ብሎ እንኳን እውነት የሲኦል መግቢያ በር አለበት ወይ በሚል ለማጣራት የተሻለና የቀረበ ማስረጃ እንኳን ማቅረብ የቻለ አንድም ሰው አልነበረም። ነገር ግን ተሰሚነት ያላቸው ተከታዮቻቸው በርከት ያሉ እንደሆኑ የሚነገሩላቸው በሃይማኖትም ይሁን በታሪክ አርኪኦሎጂ ስፍራዎቻቸው እንደ በቂ ውጤት በድፍረት ያቀርቡታል። በዚህ የመላመት መነሻነት ዓለም የሃጣኑ መግቢያ ለመጨረሻ ጊዜ የተዘጋጀላቸው የስቃይ ስፍራ መግቢያ በሩን በዚህ ነው። ለዚህም ማስረጃው 7 ምልክቶች አሉትና እነዚህ ሞት ለወሰዳቸው ኃጢያተኞች እንደስራቸው የሚገቡበት 7 በር ያለው ሲኦል ከምድር በታች እጅግ ጥልቅ ነውና ይህንንም ጉድጓድ የያዘው ስፍራ ይህ ነው ማለታቸው በተለይም የሲኦል በሮች አንድ ብቻ አይደሉም በሚል የሚያምኑ ሃይማኖቶች የተጠጋጋ መላምት ነበርና ተቀባይነቱም ከሌሎች ምድራዊ የሲኦል በሮች የተሻለ መግቢያ ነው ተብሎ እንደሚታመን አስችሎት ነበር። ነገር ግን ዝናው በዚህ አስፈሪነቱ መቀጠል አልቻለም። ከአመታት በፊት ደግሞ ዊርዲንጅ መጽሔት በዚህ የሲኦል መግቢያ በር ምድራዊነትና መገኛው ነው ተብሎ ስለሚታሰበው ስፍራ ሲገልጽ ይህ የሲኦል መግቢያ አስፈሪ የሚባል አይነት ዋሻ ሲሆን ይህ ስፍራ ኒው ጀርሲ ክሊፍትን ይገኛል ሲል መጥቀሱ ይታወሳል። በዚህ ዋሻ ውስጥ ለመግባት የደፈረ ባይኖርም መውጫው እንደ መግቢያው መሬት ላይ እንዳልሆነና የብሱንም ወደ ሲኦል የሚያስገባ መንገድ መሆኑን
አንስተዋል። የዋሻው የሲኦል መግቢያ ነው ተብሎ መነሳት ልክ እንደ ፔንሲልቬኒያውያን በርካቶች ዘንድ ተቀባይነት ባያገኝም አሁንም ድረስ በስፍራው አስፈሪና በዚህም የሲኦል መግቢያነት የሚጠረጠር ቦታ መሆን ችሎ ነበር። በዚህ ማስረጃ አቀርቦ ወይም ተጨባጭና ሁሉንም ባይሆንም በርካቶችን አሳምኖ የሲኦል መግቢያው በዚህ ምድር ላይ አይደለም ወይም በዚህ ይገኛል ለማለት አስቸጋሪ ቢሆንም የሰው ልጆች ስፍራውን የማወቅና የማየት ጉጉት ስላላቸው በቀላሉ ተስፋ ለመቁረጥ በርካቶች አይፈቅዱም። ከዚህ ጋርም በተያያዘ ከጥንት የሮማ የክፍያ ሃይማኖቶች አንስቶ የሰው ልጅ በዘመኑ የስልጣኔና የእውቀት ሁኔታውን በተጨባጭ መንገድ ካልሆነ በመቀበል የመቸገር አመል ላይ ሆነንም ቢሆን ይህንን ሃይማኖትና እውቀት ይፈቱታል የሚባልለትን ጥያቄ በራሳቸው መንገድ የተለያዩ አርኪኦሎጂስቶች፣ ታሪክ አዋቂዎችና ተመራማሪዎች በተለያዩ ዘመናት ከታያቸው ለነሱ በቂ ነው ከሚሉት ምክንያት ጋር አያይዘው የሲኦል ምድራዊ ጫፍ መፈለግና እውቀናቸውንም በዚያው ልክ እንደሰራቸው ትውልድ እንዲያነሳላቸው ጥልቅ ፍላጎታቸው ነው። ይህ ግን የተመራማሪዎችና የአንዳንድ የሃይማኖት ሰዎች ጉጉትና ምኞት ብቻ አይደለም። ይልቁንም ሌሎች ከሳይንሱም ይሁን ከሃይማኖት ዓለም ይህ ነው የሚባሉ ከሳይኖራቸው የሲኦል በር አየናት በሚል መረጃዎችን መልቀቃቸውም አልቀረም። በአሜሪካዋ ካሊፎርኒያ ግዛት ነው የሲኦል መግቢያ በር አለው የሚባለው አመዝኖ የበርካቶች እምነት ቢሆንም ይህ 7500 ማይሎችን ርቆ በቱርክሚኒስታን ውስጥ የካርቱም በርሃ ውስጥ እንደሆነ በርካቶች ተስማምተውበታል። የሲኦል መግቢያ በር ነው ተብሎ በበርካቶች ለመነሳቱ ምክንያት የሆነው የስፍራው መጠሪያ መጀመሪያ ዝነኛ ይሆናል ተብሎ ባላሰቡት ነዋሪዎቹ ምክንያት ነው። 280 ጫማዎችን የሸፈነው ይህ ስፍራ አንድም ቅጽበት መንደዱን አቁሞ የማያውቅ ስፍራ ነውና የሲኦል እሳት በዚህ ምድር ተምሳሌትነት ተረድተነዋል፣ በቃ መግቢያው እዚህ ነው በሚል መጠሪያው የሲኦል በር ሆኖ እንደቀረ ተነግሮለታል። የተወደዳችሁና የተከበራችሁ ውድ ቻናሌ ተከታታዮች የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት ስር ጻፉልኝ። በቀጣይ በሌላ አሪፍ ቪዲዮ እስከምንገናኝ ቸር ያቆየን። ቻው።